በዛሬው ቪዲዮ አንድ አስደናቂ የኤአይ ዌብሳይትን አብረን እናያለን። ዌብሳይቱም እንግዲህ እጅግ በጣም ብዙ አስገራሚ ቱሎችን በውስጡ ይዟል። ከነዚህ ቱሎች ውስጥ ጥቂቶቹን ስጠቅስላችሁ አንክሮፕ፣ ስካይ ሪፕሌሰር፣ ቴክስት ሪሙቨር እንዲሁም ክሊን አፕ እና የመሳሰሉትን ቱሎች በውስጡ የያዘ ዌብሳይት ነው። እነዚህን ቱሎች እንዳብራራላችሁ ከፈለጋችሁ ቪዲዮን እስከ ፍጻሜው መከታተላችሁን እንዳትረሱ። ለዚህ ቻናልም አዲስ ከሆኑ ሰብስክራይብ በማድረግ ይቀላቀሉን እያልኩኝ በቀጥታ ወደ ቪዲዮ አመራችኋለሁ። ዌብሳይቱንም ለመጠቀም እንግዲህ በቅድሚያ ወደ ብሮዘራችን እንሄዳለን። የላፕቶፕ የኮምፒውተር እንዲሁም የስልክ ተጠቃሚዎች clipdrop.co ብላችሁ ትጽፋላችሁ። ዌብሳይቱ እንግዲህ clipdrop ይባላል። እንግዲህ ዌብሳይቱን የምታዩትን ይመስላል ማለት ነው። እጅግ በጣም ብዙ የፎቶ ኤዲቲንግ ቱሎችን በውስጡ የያዘ ነው። አንድ በአንድ አሳያችኋለሁ ቱሎቹን። ይህም ዌብሳይት በኤአይ ገዛ ነው ብዙ ስራዎችን የሚሰራው ማለት ነው። ስቴብል ዲፊውዥን የሚለው እንግዲህ ክፍያ ስለሚጠይቅ ወደ ሁለተኛው ቱል እንሄዳለን። አንክሮፕ፣ በአንክሮፕ እንጀምራለን። ይህ ማለት እንግዲህ ፎቶአችሁን አንክሮፕ ያደርግላችኋል ማለት ነው። ለምሳሌ ያክል እንደምታዩት ራሱ ዌብሳይቱ ላይ ይሰጠናል ፎቶዎችን። አሁን ክሮፕ የሆነ ፎቶ ነው። ይህን ፎቶ እንግዲህ አንክሮፕ ሲያደርገው የተለያዩ ባክግራውንዶችን ይጨምርልናል ማለት ነው። በምሳሌ ላሳያችሁ። እንግዲህ እንደምታዩት ክሊክ ፔስት ኦር ድሮፕ ፋይል ሂር ቱ ስታርት ይላል። ሰማያዊ ፓርቱን ክሊክ በማድረግ ፎቶ እናስገባለን። ፎቶውን ሰሌክት ካረኩ በኋላ አስገባዋለሁ በዚህ መልኩ። ከዛም በምን ያህል ሳይዝ አንክሮፕ ላርግላችሁ ይላል። እዚህ ጋር ሳይዙን ትመርጣላችሁ ማለት ነው። እኔ በላንድስኬፕ አረጋለሁ። ከዛም ኔክስት የሚለውን ስትጫኑ ራሱ ፕሮሰሱን ይጀምራል ማለት ነው። እንግዲህ በምታዩት መልኩ አንክሮፕ አድርጎልናል ማለት ነው። ባክግራውንዱ ላይ የተለያዩ ነገሮችን አድ በማድረግ ፎቶአችንን በዚህ መልኩ አንክሮፕ ያደርግልናል። እናንተ ሌሎችንም ፎቶዎች አስገብታችሁ ማየት ትችላላችሁ። ሴቭ ለማድረግ እንግዲህ ከላይ እንደምታዩት የሴቭ ምልክት አለች። እሷን በመጫን ወደ ቴሌግራማችን ሴንድ እናደርገውና በዚህ መልኩ ሴቭ ማድረግ እንችላለን ማለት ነው። ወደ ሁለተኛው ቱል ስንሄድ እንግዲህ ሪኢማጂን ኤክሴል ይባላል። እንግዲህ ይሄ ምንድነው? ፎቶን ካስገባን በኋላ የተለያዩ ቫሪዬሽን ያላቸውን ፎቶዎች ራሱ ጄኔሬት ያደርግልናል ማለት ነው። ለምሳሌ ያክል እነዚህን ፎቶዎች ተጠቅሟል። እኛም አንድ ፎቶ አስገብተን እንመልከት። እንደምታዩት እንግዲህ ይህ ፎቶ ወደዚህ ቀይሮልናል ማለት ነው። የራሱን ስታይል ተጠቅሞ ፎቶ እንደምታዩት ይዘቱን ሳይቀይር በዚህ መልኩ ቀይሮልናል። ሶስት የተለያየ አማራጮችን ነው የሚሰጠን። እንግዲህ ይህንንም ሴቭ ለማድረግ በተመሳሳይ መልኩ ራሱ እንግዲህ ኮላጅ አድርጎ አስቀምጦልናል። ሶስተኛው ቱል ደግሞ ስቴብል ዱድል ይባላል። እንግዲህ ይሄኛው ምንድነው የሚያደርገው ካላችሁኝ እዚህ ጋር አይምሮአችሁ ውስጥ ያለን ምስል ትስላላችሁ ማለት ነው። በምታዩት መልኩ ድሮ ካረጋችሁ በኋላ የምትፈልጉትን ፕሮምፕት ትጽፋላችሁ እዚህ ጋር። ከዛም ጄኔሬት በማድረግ የተለያዩ አይነት ምስሎችን መስራት ትችላላችሁ። ለምሳሌ ከታች አስቀምጦልና እንደምታዩት ይሄኛውም ቱል ክፍያ ይጠይቃል። አራተኛው ቱል ደግሞ ክሊን አፕ ነው። እንግዲህ ክሊን አፕ የተለያዩ ኦብጀክቶችን፣ ሰዎችን ወይም ቴክስቶችን ከፎቶአችን ላይ የምናጠፋበት መንገድ ነው። እሱንም በምሳሌ ያሳያችኋለሁ ማለት ነው። አንድ ፎቶ መርጬ በምሳሌ ያሳያችኋለሁ። ሙቭ የሚለውን በመጫን ፎቶን በመፈልገው ሳይዝ ዙም አደርገዋለሁ። ከዛም ሰሌክት ብዬ የምፈልገውን ፓርት ማጥፋት የምፈልገውን ፓርት በዚህ መልኩ ብረሽ ካረኩት በኋላ ክሊን እለዋለሁ ማለት ነው። ከዛም እንግዲህ በምታዩት መልኩ ብረሽ ያረኩትን ፓርት አጥፍቶልኛል ማለት ነው። እጅግ በጣም አስገራሚ ቱል ነው ይሄኛው። አላስፈላጊ ፓርቶችን ከፎቶአችን ላይ በዚህ መልኩ ማጥፋት እንችላለን። አምስተኛው እንግዲህ ሪሙቭ ባክግራውንድ ነው። እንደምታዩት ሪሙቭ ባክግራውንድ ኦንላይን ኢን ዋን ክሊክ ይላል። በአንድ ክሊክ ብቻ ባክግራውንዳችሁን ማጥፋት ትችላላችሁ። ደግሜም ፎቶ አስገብቼ እንመልከት። እንግዲህ ኤአይ በዚህ ሰዓት ላይ እጅግ በጣም ብዙ አስገራሚ ነገሮችን እየሰራ ይገኛል። እዚህ ዌብሳይት ላይ እንዳያችሁት ይህ ሁሉ እንግዲህ የሚደረገው በኤአይ አማካኝነት ነው።
በጣም በሚገርም ሁኔታ እንግዲህ ፎቶን ባክግራውንዱን አጥፍቶልናል ማለት ነው ያለ ምንም እንከን። ቅድም ያያችሁትን ፎቶ ባክግራውንዱን አጥፍቶልናል ማለት ነው እንደምታዩት። በጣም አስገራሚ ቱል ነው፣ ሁላችሁም መጠቀም አለባችሁ። ስድስተኛው ደግሞ ሪላይት ይባላል። ሪላይት እንግዲህ ፎቶአችንን ውበት ለመስጠት የምንጠቀምበት ቱል ነው። ሪላይት ዩር ፎቶስ ኤንድ ድሮዊንግ ኢን ሰከንድስ ይላል። ይሄኛውም በተመሳሳይ መልኩ ፎቶን ካስገባን በኋላ ምን አይነት ኢፌክት መፍጠር እንደምንችል አሳያችኋለሁ። እንግዲህ በምታዩት መልኩ ራሱ ያዘጋጀልን ቴምፕሌቶች አሉ፣ እነዚህ መጠቀም እንችላለን። ካልሆነም ደግሞ ከታች በምታዩት መልኩ የተለያዩ አማራጮች አሉ፣ እነሱንም መጠቀም እንችላለን። ሪላይት እንግዲህ በተለይ ለፖርትሬት ፎቶዎች ስቱዲዮ ምናምን ለተነሳችሁ ሰዎች በጣም የሚያምር ኢፌክትን መስጠት ትችላላችሁ ማለት ነው ፎቶአችሁ ላይ። እንግዲህ እነዚህን ቴምፕሌት ከመረጥን በኋላ በምታዩት መልኩ እነዚህን 3 ነጥቦች በማንቀሳቀስ ፎቶአችን ላይ የሚያምር ኢፌክት መፍጠር እንችላለን። ፓወር፣ ከለር እና ዲስታንስ እንዲሁም ራዲየሱንም እዚህ ጋር መቆጣጠር እንችላለን። እጅግ በጣም የሚያምር ፎቶ በዚህ መልኩ መፍጠር እንችላለን ማለት ነው። ሰባተኛው ቱል ደግሞ ኢሜጅ አፕስኬል ነው። እንግዲህ የተለያዩ ኖይዝ ያላቸውን ፎቶዎች እንዲሁም ብለር ያላቸውን ፎቶዎች በቀላሉ ኳሊቲያቸውን የምንጨምርበት ቱል ነው ማለት ነው። ይህ ቱል ለምሳሌ አንድ ደብዘዝ ያለ ፎቶ መርጬ ላሳያችሁ። እንግዲህ በምታዩት መልኩ እጅግ በጣም ኳሊቲውን ጨምሮልናል። መጀመሪያ እንዲህ ነበር፣ ከዛም ወደዚህ ቀይሮልናል ማለት ነው። እንደምታዩት በጣም ኳሊቲውን ጨምሮልናል። ስምንተኛው ቱል እንግዲህ ቴክስት ሪሙቨር ይባላል። ይህም ቱል የሚያደርገው ምንድነው ካላችሁኝ ከፎቶአችን ላይ ቴክስቶችን በቀላሉ የምናጠፋበት ቱል ነው ማለት ነው። ለምሳሌ እንግዲህ እኔ የሰራሁት ተምኔል አለ፣ ከዛ ላይ ቴክስቱን እናጠፋለን። ፎቶን ካስገባን በኋላ ሪሙቭ ቴክስት የሚለውን በመጫን ፕሮሰሱን እንጀምራለን። እንደምታዩት እንግዲህ በቀላሉ ቴክስቶችን አጥፍቶልናል ማለት ነው። ሙን ለምን እንደረሳት አላቅም፣ አማርኛ ማንበብ አይችልም መሰለኝ። ሙን ብቻ አስቀርቷታል። እንግዲህ አማርኛ ማንበብ አይችልም ማለት ነው ይህ ኤአይ። ሌላ የእንግሊዘኛ ቃል አስገብተን እንመልከት። እንግዲህ እዚህኛው ፎቶ ላይ ሁሉም የእንግሊዘኛ ቃላት ስለሆኑ እንደምታዩት አንድ ጽሁፍ ሳይቀር በሙሉ አጥፍቶልናል ማለት ነው። በዚህ መልኩ እንግዲህ የምትፈልጉትን ጽሁፎች በቀላሉ ማጥፋት ትችላላችሁ ከፎቶአችሁ ላይ። ዘጠነኛው ቱል ደግሞ ስካይ ሪፕሌሰር ይባላል። ይህም እንግዲህ የሰማዩን ፎቶ በቀላሉ ይቀይርልናል ማለት ነው። እንደምታዩት ከታች ብዙ አይነት ቴምፕሌቶች አሉ፣ ብዙ አይነት የሰማይ ምስሎች አሉ። ከነሱ ውስጥ እየመረጥን ማስገባት እንችላለን። ደግሞ ከዚህ ውስጥ የፈለግነውን የሰማይ ከለር በመምረጥ ፎቶ ማስገባት እንችላለን። ለምሳሌ ይሄኛው መርጫለሁ። ከዛም ፎቶ እናስገባና ምን አይነት ለውጥ እንደሚያመጣ እናያለን። ጄኔሬት እንለዋለን። እንግዲህ በምታዩት መልኩ የሰማዩን ባክግራውንድ ቀይሮልናል ማለት ነው። እጅግ በጣም በሚያምር መልኩ ነው የቀየረልን። አስረኛውና የመጨረሻው ቱል ደግሞ ስዋፕ ይባላል። ይህም ምንድነው የሚያደርገው ካላችሁ ይህም ቱል እንግዲህ የፊቶችን ነው ስዋፕ የሚያደርገው ማለት ነው። የአንድ ሰው ፎቶ ላይ የኛን አንገት ወይም የኛን ፊት ማስገባት እንችላለን። እሱንም በምሳሌ ያሳያችኋለሁ። ለምሳሌ የኤለን መስክ ፊት ላይ የኔን ፊት አስገብቼ ያሳያችኋለሁ። እንግዲህ በምታዩት መልኩ የኔን ፊት አስገብቶልኛል ማለት ነው። በትክክል ፊታችሁን ብቻ ተነስታችሁ የምታስገቡ ከሆነ ተመሳሳይነት ያለው ምስል ነው የሚሰጣችሁ ማለት ነው። ይሄኛውን እኔ ከሌላ ተምኔል ላይ ስላስገባሁት ነው በዚህ መልኩ ያመጣልን። ቢሆንም ግን እንደምታዩት በጣም በሚያምር መልኩ ነው ፎቶን ያስገባልን። አንድ የመጨረሻ ቦነስ ልጨምርላችሁ። እንግዲህ ይሄኛው ስቴብል ዲፊውዥን ይባላል። ይሄኛው ደግሞ ምንድነው የሚያደርገው ካላችሁ ሪል ታይም ቴክስት ቱ ኢሜጅ ነው ጄኔሬት የሚያደርግልን። ይህም ማለት እንግዲህ ጄኔሬት እንዲያደርግልን የምንፈልገውን ነገር በምንጽፍበት ሰዓት እሱ እዛ ላይ በምታዩት መልኩ ጄኔሬት ያደርግልናል ማለት ነው። ጽሁፉን ጽፈን ሳንጨርስ ምስሉን ወዲያውኑ ጄኔሬት ያደርግልናል ማለት ነው ሪል ታይም። ያው የተወሰኑ ስህተቶችም ቢኖረውም እንግዲህ እንደምታዩት ጄኔሬት አድርጎልናል። ስቴብል ዲፊውዥን ክፍያ ስለሚጠይቅ ነው ይሄን የተጠቀምኩ። ነገር ግን አቅሙ ኖሯችሁ ስቴብል ዲፊውዥን መክፈል የምትችሉ ሰዎች ካላችሁ ሪኮመንድ ማድረጋችሁ ስቴብል ዲፊውዥን የሚለው እንድትጠቀሙ ነው። እዚህ ላይ ያለ እንደምታዩት የፈለጋችሁትን ፕሮምፕት በመጻፍ የምታዩትን አይነት ምስሎች በቀላሉ ጄኔሬት ማድረግ ትችላላችሁ።